አንዋር ሳዳት ነው ነበር ይዛን ግዲ መሪው አላት አየቁ አባይ ነገድባለሁ ማለት ያባይን ያህል ውሃ ደም ሳይፈስ አይገደብ ማለት አናም መጉዳት ምንኛል መጉዳት ነው እኛ በድለነው እንደሆነ ለኛን ይበድልስ እንደሆነ ደሞ ጨክኖ ደሞ እንዳናዝን ደሞ አልጨከነብንም የኛ ህይወት እናንተ እንኳን አንድ ኢትዮጵያዊ እንኳን አንድ ኢትዮጵያዊ ነነኛ አንድ ያገሪ ስልጅ ማለት እኮ ነው አሁን የመጣ አሁን ዘመን ያመጣ የወለደው ነው እንጂ አባቶቻችን እኮ ሲኖሩ ኢትዮጵያ አንድ አንድ ሰው እንደ አንድ ሆነን እኮ የሚኖር ያሳለፉት እንጂ ዓለም ዓለሙን ጊዜ ያሳለፉት እገሌ የሚባል እገሌ ወጋ እገሌ ወሳ የሚባል የለም አንድ ኢትዮጵያ ኢትዮጵያ እናት ኢትዮጵያ ናት ኢትዮጵያ ታበጽ ደው ያለ እግዚአብሔር እሺ ለምሳሌ እና አባይ ተገደበ ብሎ እና አረብ እና ግብጾች እስከዚህ የት ነው ምሽከረከሩ ያን ታውቁት የለም ይሄ ቦታው ምን ይባላል አባ? አንጋራ ተክላይ ነው። አንጋራ ተክላይ ማለት እርሶም በስም አልተዋወቅንም። ማን ነው ስሙ? መምህር ሞገስ ገብረስላሴ። መምህር ሞገስ ገብረስላሴ። እንደው አሁን እንቦጭ ጣናን ወረረው ሲባል ዝም ብያስብ ነበርና ውሃ ማለት ራሱ ለኢትዮጵያውያን ምንድነው አባ? ውሃ ራሱ ውሃ ራሱ ውሃ ማለት ምንድነው ለኛ ለኢትዮጵያውያን? በቤተ ክርስቲያን ውሃ እንዴት ነው የሚገለጸው? ውሃ የተዘው በጣም ረቃቅ ጥያቄ። ውሃው ለዚህ ስለኛ ምግብ ነው የተፈጠረ እንጂ ማን የተፈጠረው? እንድንጠጣው እንድንጠቀምበት ነው ተፈጥሮ። እና ተፈጥሮ አራቱ ባህሪያት የተፈጠረ ነው አንዱ። አንደኛ ውሃ፣ ሁለተኛ እሳት፣ ሶስተኛ ያው ማለት መሬት የምንመረትባት ናት። ውሃ የምንጠጣበት ነው። እሳት ማብሰያ ነው። ነፋስ አየራችን፣ የሰውነታችን ማንቀሳቀሻ ነው፣ እስትንፋሳችን ነው። አራቱ ባህሪያት ይባላሉ። ሶስቱ ባህሪያት ነፍስ ይባላሉ፣ ባህሪያት ጥበ ይባላሉ። እና ውሃ ያለ ውሃም አይሆንልንም፣ ያለ እሳትም አይሆንልንም። እና መልሶ ለነፋስም አይሆንልንም፣ ያለ መሬትም አሁን አራቱ ባህሪያት የሚላቸው እዚህ ላይ ነው። እሺ ጣናስ እንዴት ነው? ጣና ለገዳሙ ለዚህ ገዳም ጣና ማለት ምን ማለት ነው? ጣና ራሱ ጣና ማለት ጣና ባህር ማለት ነው። ጣና ባህር ነው። ጣና ማለት ሰፊ ማለት ነው። የሰፋ ማለት ነው። ጠባብ አይደለም። ጣና ባህር ነው የሚባል ሲጠራ ጣና ባህር ይባላል። ባህሩ የሰፋ ማለት ነው። ምንጩ ባህሩ መልሶ እኮ ባህሩ ውስጡ በእኛ ስንመለከተው በውስጥ ምንጭ አለው ነው የሚባል። ከስር ይመነጫል። ከስር ይመነጫል። ውሃ ራሶች አሉ። ያ ምንጭው ይመነጭ ይባል ገሊላ ይባል ጥልቅ ቀላ ያለ ከስር ይመነጫል ይባላል። ከሁለተኛ ዳጋ ውስጥ ይመነጫል ይባላል። እነዚያ እንጂ በአመታዊ ጎርፍ ብቻ አይደለም ምንጭ አለው ነው የሚሉት። መልሶኛ በጣናን በሁለተኛ ደግሞ ለራሳችን ለኛ ህይወታችን ነው መልሶ እንዲያውም የሚሉት ሙዋታችን ነው። ደግሞ ሙዋት ነው። ሙዋት ማለት ስንጠብቅ አሁን ብዙ ሰዎች ጣናን ዝም ብሎ ቤተክርስቲያን ሳይ ጸበል ሳይፈልጉ የጣናን ተጠምቀው የሚሄዱ አሉ። ይሄ እንግዲህ እኛ በአንድ በኩል አምልኮ አረጉ እንላለን። መልሰን ግን እኛ ደግሞ አሁን ለምሳሌም እንዳባ ጸበሉ በጣም ተፈላጊ ነው። እንደምነው አንደኛው ታቦቱ ፈዋሽ ነው። በሁለተኛ ውሃውን ተጠምቀው እንደገና ሲታጠቡበት ነው ደግሞ ለነሱ ህይወት ነው። ከጣና ሐይቅ ምን ምንድን ነው እናንተ የምትጠቀሙት? እኛ ከጣና ሐይቅ ምንጠቀምበት
ያው ይህ ገዳም አንደኛ በመጠጥ እንጠቀምበታለን፣ በሁለተኛ የኛ ስንፍና ነው እንጂ አሁን የምታዩት ሁሉ ፊት አትክልት ነበረው። አቀርተን አትክልት አትክለን በዛ አለምተን እንጠቀምበታለን። መልሶም ደግሞ ለራሳችንም ክብራችን ነው፣ ህይወታችን ነው። መጓጓዣም መልሶ አየራችን አሁን ለምሳሌ በመጋቢት በየካቲት ፀሐይ በሆነ ጊዜ ባህር ነፋስ ይባላል። ያ ባህሩ ነፋሱ ባህሩ ሲነካው አመቶ ቀዘቃዜውን ያቀዘቅዘናል። ይህም አንድ ህይወታችን ነው። እና መልሶ ደግሞ ጣና አሁን እንዳልኩት ያው ጥቅማችን በብዙ እንትን ነው የሚጠቅመን። አሁን ይህ ስንጠቀምበት የምንኖረው ዙሪያውን አመቶ ስለዘጋ እንቦጭ የሚባል ስንታጠብ ከምን እንታጠብ? ዙሪያውን ያዘብን መታጠቢያችን ያዘው ሀላይ ጠልቀን እንዳንታጠብ አንዋኝም፣ ማግኘት አናውቅም። በዚህ ላይ ጎድቶናል ይሄ እንቦጩ ማለት ነው። መልሶ የምንቀዳበትን መቶ ግጥም ይላል። ያንን አውጥተን ጠርገን መከራይተን እስከዚያ ድረስ ጠርገን ነው ውሃውን የምናገኘው። ያዘው እሱ ስለያዘው ነው፣ እንቦጩ ስለያዘው ውሃው የምናገኘው። ይኸው እንደዚህ ይርቃል። ያንን እንደገና ጠርገን እንዲያርገን መልሶ ደግሞ ቢገርማችሁ ወዲያውኑ እንትኑን አንስተን እንትኑ ጠጉሩ ዝም ብሎ ይሄ አንዱ እንቦጭ ጠጉሩ ዝም ብሎ የትልቅ ይሄ እንደ ሴት ቁንዳላ ነው የሚመስል። ጥቁረቱን ሁሉም የሴት ቁንዳላ ነው የሚመስል። ልክ ነው። ያስጠላናል። ልክ ነው። ስለዚህ ያንን ውሃ አውጥተን ልንጠጣ ብንል ሰውነታችን ይከሽፋል። እንደገና ባህሩ ወዲና ወዲህ ተወጃውጆ አጥርቶ ያመጣዋል። ራሱ ጣና ራሱ በነፋሱ አጓህዶ ያጠራውን ሲያመጣ ያን ጠብቀን ነው ምንቀል። አይተን ማለዳ ይህ እንቦጭ የሌለበትን አይተን ንጹህ ቦታ ካገኘ አንቀድተን እንጠቅማል። ያንን እንቦጭ ግን ከልተን ጠብቀን ውለን ቢሆን ቀርተን እንጠጣል። እዚህ ላይ እየጎዳን እየበደለን ነው። ይህ እንቦጭ የሚባል ከመጣ በዙሪያው ደግሞ መሬት ለስላሳ ያለ ነበር፣ መሬት ነበር ለስላሳ። ያንን አትክልት ሽንኩርት እንተክል ነበር፣ ቀይ ሽንኩርት ምናምን ተክል ነበር። መጥቶ ፈሰሰበት፣ ያዘው፣ ጥቅማችን ዘጋን ማለት ነው። እንቦጭ ምንድን ነው አባ? እንቦጭ ምንድን ነው? እንቦጭ እኛም ገርሞናል፣ እኛም ያስረዳናተናል። የመጣበቱን ሀገሩን አላወቅ ነው። በሰማይ እንዳንል በሰማይ አልመጣም። በመሬት እንዳይበላ መሬት ሲፈነድቅ እንደ እንጉዳ አላየ ነው። አምቶ እንዳፈሰሰው እናውቃለን። ቸር ነው አምላክ፣ ስራውን ይስራ እንጂ ያማለ እግዚአብሔር ነው እናመለክተው እያመጣው ወይ እሱ እግዚአብሔር ደግሞ ጣና መጉዳት እኛን መጉዳት ነው። እኛ በድለ ነው እንደሆነ ለእኛን ሊበድርስ እንደሆነ ደግሞ ጨክኖ ደግሞ እንዳናዝን ደግሞ አልጨከነብንም። ዳርዳሩ ነው የያዘው እንጂ ከመሀሉ ደህና ነው። መሀሉ ደህና መሆኑ ጥሩ ነው። ሲመጣ በነሐሴ ነው በሐምሌ ነው የሚመጣ። እንግዲህ የሚመጣ ይህ እንቦጭ በዚህ ነው የሚመጣው። ዝም ብሎ የጦር ሰራዊት የአንድ ከፍተኛ ጀኔራል ጦር ሰራዊት መስሎ ነው የሚመጣው። ቦታውን ውሃውንም አሳየንም። ቢገርማቸው ውሃውን አናየው። ከዛም በኋላ ያመጣና ያከፋፍለዋል። እንዳከፋፋይ ግማሹ ወደዛ ይዞ ሄዷል፣ ግማሹ ወደዚህ ሄዷል፣ ግማሹ ወዚህ ቸጉሯል፣ ግማሹን በዚህ በትንትንትንትን ሲያደርገው የዛን ጊዜ ህይወታችን ይመጣል። እኔ ለራሴ በጣም ሲመጣ ውሃው በጣም ማነው ይሄ እንቦጭ ሲመጣ ይህን እንዲያውም እኔ በግምቴ ጣና እስካሁን ድረስ ውሃው ይቆያል መስሎ እንዲያው ምንም ግምት የለኝም። ያጠፋዋል ብለው ነበር። ያጠፋል ነው ያልኩት። ያጠፋው መጣ ነው ያልኩ። እንዲያው እንዳመጣጡ ውሃውን እንደ እንትኑ አመጣጡ እንደ ባህሩ ማለት እንደዚህ እንደ እንቦጩ አመጣጥ በጣም ፈርተን ነበር፣ ድንግጠን። አሁንማ ለመድ ነው መከራ ይለመዳል። ደስታም እኮ ማይለመዳል እንኳን መከራ እና አሁን ለመድ ነው። ከቀቢፃ ተስፋ ደረሰ። አሁን ትናንትና ትንሽ ሬዲዮን አደምጣለሁ። ጠቅላይ ሚኒስትሩ የዚህ መፍትሄ ሲሰጡ ተስፋ አረገ። በአንድ ሌት አሁን ተስፋ ምን አሉ እንግዲህ ጣና የሚባለው መጀመሪያ ጉና የሚባል ተራራ አለ በዚህ ጋኝት ወደዚህ
ተጉና ነው የሚለው ከጉና ድሮ ጉና በራ ደን ነበር አሁን ሰዎች ሰፈሩና ደኑን አጨፈጨፉት አጠፉት ስለዚህ ባዶ ተራራ ሆናል ያ ተራራ ወዝናው ሲዘን ደኑ የሚያቆመው ነበር ተጠርጎ ወዴት መጣ እንትን ርብና ጉማራ ወር ገባ ርብና ጉማራ አምጥቶ ጣና ተዘፈፈ እንደው ምንኩን ማዳበሪያቸውን ውሃውን ማለት አፈሩን ሁሉን የጠረገ አምጥቷል እና ስለዚህ አይነት ስለሱ ብዙ ድካም ያስፈልጓል መሳሪያ ያስፈልጓል ግን ስራውን ከዛሬ ጀምረን በአቅማችን ባለው እንሞክራለን እንሰራለን ወደዚህ ወደፊት ይታሰብበታል ይሰራል የሚለው ተስፋ ስለጥ በጣም ጥሩ አንድ ጥያቄ ልጠይቆት አባ ለማወቅ ስለፈለኩ ነው በድፍረት አይደለም እሺ አረግሩም ነው ትርሶ አሁን ይሄ እንቦጭ አይበለብን እግዚአብሔር ይጠብቀን የሰይጣን ጆሮ ይደፈንና ተስፋፍቶ ውሃውን ቢያደርቀው ይሄ ገዳምስ አገሪቱስ ምን እንደምትጎዳው የኛ ህይወት እናንተ እንኳን አንድ ኢትዮጵያዊ እንኳን አንድ ኢትዮጵያዊ ነነኛ አንድ ያገሪ ስልጅ ማለት እኮ ነው አሁን የመጣ አሁን ዘመን ያመጣ የወለደው ነው እንጂ አባቶቻችን እኮ ሲኖሩ ኢትዮጵያ አንድ አንድ ሰው እንደ አንድ ሆነን እኮ የሚኖር ያሳለፉት እንጂ ዓለም ዓለሙን ጊዜ ያሳለፉት እገሌ የሚባል እገሌ ወጋ እገሌ ጎሳ የሚባል የለም አንድ ኢትዮጵያ ኢትዮጵያ እናት ኢትዮጵያ ናት ኢትዮጵያ ታበጽደው ያለ እግዚአብሔር ልክ ነው አዎ ምን ነው ታበጽደው የምንተ ኢትዮጵያ አገሪቱ እንደ ሰው ሆና ህዝዋን ለምና ፈጣሪው ለምና ታስታርቃለች ማለት ነው እንግዲያ መሬት አይናገርም ግን እንደ ሰው ሆናል ማለት እንደ ሰው ምሳሌ ማለት ነው እና ስለዚህ አይነት እንኳን አዲስ አበባ ማነው እንኳን አዲስ አበባ ለምሳሌ በውጭ ያሉት ሁሉ እኮ ስንትን የሚጠቀሙት እሺ ለምሳሌ እንዴት እሺ ለምሳሌ እና አባይ ተገደብ ብሎ እና አረብ እና ግብጾች እስከዚህ የት ነው የሚሽከረከሩ ያለ ታውቁት የለም ሱዳንስ ቢሆን እንዴት ነው የሚጨነቁ ያለ የቀድሞ አባቶቻችንማ በሞኝነት አያውቁት ይህ ሁሉ ጃንሆይ ቀዳማዊ ኃይለ ሥላሴ ሞከሩ አንዋር ሳዳት ነው ነበር ይዛን ግዲ መሪው አላ ጠየቁ አባይ ነገድባለሁ ማለት ያባይ ነው ያለው ሀፋ ደም ሳይፈስ አይገደብ ማለት በዚህ ያስፈራራቸው አይ ትውልድ የሚመጣው ትውልድ እንግዲህ ይቀጥል እና መልሶ ደሞ ገንዘብ ደሞ ጠፋ አዎ ገንዘብ ውድ ነው ይዛን ግዲ ልክ ነው ልክ ነው ገንዘብ ዛሬ ነው ገንዘብ እኮ ዛሬ የዛሬ ትውልድ እኮ በብር ላይ ነው እኮ የሚጫጉት ያለው አንድ ኩታራ ሚሊዮን ማነው ሚሊዮን አሁን እንጂ ሽብር ሳይቋጥር ይሄዳል በእምነቱ ግን በአንድ በኩል በዛን ጊዜ ይሄ ርካሽ ነው ወተቱ እርጎ ሁሉ ግን ያንንም ቢሆን ያለው ነው የሚያገኘው ደሃ አገኘው ነው አሁንም ደሃ አገኘው የሰራ ነው የሚያገኘው አይደለም እና ስለዚህ አይነት ምን ነው በአንድነታችን እኛ سنጠቀም እና እኛ سنጎዳ እኛ سنራ ብዙ የለመርና እናንተ ለኛ ታዝኑ ታዝኑ የለም እናንተ ብትበደሉኛ እናዝን አንድነታችን ምን ላይ ነው እሺ ኢትዮጵያ አንድነታችን ከምን ላይ ነው የሚታወቀው ይሄ አይደል አንድነታችን ትክክ ትጎዳላችሁ እንጂ ለምን አትጎዱ እኛ سنጎዳ አባቶች ነን ሽማግሌ ቢቆይ ጥሩ ነው ዛሬ ማን ነው ይዛራው በሰሙን ሙህራኑ አለን ወዲና ወዲም ይዋጋ ህጥይት የበለጠም ይዋጋ ሰላባይ እንዴት ነው ብትማሩ አይደለም አሁንስ ብትማሩ ብታውቋል እዚህ ድረስ መጣችሁ የኛን ችግር ሁሉ ለመመልከት የበቃችሁት ብትማሩ ነው ያልተማረ እዚህ ይመጣል ተምራችሁ አውቃችሁ ሀገርነትን የሀገር ልቅናን አውቃችሁ የሀገርን ጥቅም አውቃችሁ የሀገርን ጉዳት አውቃችሁ ነው የመጣችሁ እና ስለዚህ አይነት የዚህን ቦጭ ነገር አንድ ነገር አሳዩን ነው ማለት እሺ አባ አቤ አሁን 10 አመት ሆኖታል እንቦጩ አይ ከመጣ ይሆነዋል ወይም 9 አመት ይሆነዋል 9 ነው ወደ 9 ይሆነዋል አይሞላም እሺ በየአመቱ እንዲህ ሲያስቸግራችሁ አልታዘባችሁንም ማንን ታዘቡ በጣም
እኔን አልታዘቡኝም መጥቼ ባለ መንቀል መጥቶ የእንትን የሚል ነው የእንቦጭን የሚያወጣን ያልመጣ መጥቶ የጠይቃች የለም ትለይ? አው ቅር አላላችሁም? እንዴት ይሄ ሁሉ ወጣት ባለበት ሀገር እንዴት እንቦጭ ወረናል ብላችሁ ታዝባችሁናል? እሺ ጥሩ ነው እንዳል ምክንያቱን በራያ ቆቦ ከራያ ቆቦ ወጣት ተቅላላ መጥቶ እዚህ ጀምሮም ለይተው ይሄን ሁሉ ይሄ ሁሉ ጥርግርግርግ ቃርገው ወስደው ጠርገውልን ሄዱ። አሃ እንደናንተ መጥተው ጥርግ አርገውልን ሄዱ። ባመታው ተተካ። ባመታው ደግሞ የደባርቅ የወገራ ህዝብ በታሽሉ ባለው የጎንደር ሁሉ መጥቶ ጠረገልን። እሺ ደሞ እንግዳ በታውንማ ይውጠና አልነበር ዘራችን ይገኛል እዚህ እየመጣ እየረዳለ ነው በእኛው አቅም ነው እንግዲህ አጎተሰብ ይዘርቀው እና ይራ ይተባበረናል ህዝቡ በጣም እንኳን ክርስቲያን ሰላም ማልቀር ከአዲስ አበባ መጥቶ አው ሙስሊሞችም መጥቶ ያጸዳሉ። አሁን አብሮ መጥቶ ያጸዳሉ። አሃ አብሮ ነው ወራም ይተባበሩ። እግዚአብሔር ይባርካቸው ግዴታቸው ነው። ቦታቸው ሁሉ ያዩ ቦጭ ሁሉ አይተው መጥተው አዝነውም ይሄዳሉ። አህ መልሰውም ይረዱና ከከተማው ከአዲስ አበባ ከናዝሬት ከአዋሳ ከከተማው ግን መተን ነቅለናል እንደምቦጭ ከከተማው እንጃኒ እንግዲህ አላስተውስም እኔ ማስተውስ ራያ ቆቦ ወደ ወሎ በዚህ ደግሞ ወደ ወገራ ደባርቅ ወገራ በዚህ በጎንደር ዙሪያ መጥቶ እነዚህን አስተውቃለሁ። ስለዚህ ተረኞች እኛ ነን ማለት ነው። አሁን እኛ ከተሚዎች ነን አሁን ተረኞች ማለት ነው። እናንተ ማሁሉን አቅፋችሁ ያዛችሁ አይደላችሁ? የሁሉ አቅፍ አይደላችሁ? እንዴ የከተማም ናችሁ የገጠርም ናችሁ የሁሉ አቅፍ ናችሁ። እኮ ጥሪ አቅርቡ አሁን ለከተማ ልጅ። ከተሜ እንግዲህ አሁን ከተማ መቼም ያው ስራ ያለው እንዳለ ሁሉ ስራ የሌለው ደግሞ አለ። ቁጭ ብሎ ስራ የሚፈልግ ስራ የሚጠብቅ ስላለ ጊዜ ያለው አለ። መጥቶ ለመንቀል ጊዜውም ሳንቲሙም ያለው አለ። ትራንስፖርት ከፍሎ መጥቶ መንቀል የሚችል መቼም ለዚህ ገዳም መጥቶ እንቦጩን መንቀል ለጣና መጥቶ እንቦጩን መንቀል ሀገርንም ማገልገል ነው ፈጣሪንም ማገልገል ነው ብዬ ነው የማስበው። አዎ ፈጣሪን በጣም ማሰብ ነው ማለት ነው። ጥሪ አቅርቡ እስኪ። እንዲህ ነው እንደዚህ ለመጥራት እኔ ለምሳሌ አሁን እዚህ ቦታ 47 ነው የተቀመጥኩ። 47 ዓመት? አዎ አመንድ አባ ደግሞ 15 ወደ 70 ዓመት ነው እንግዲህ በገዳም ያለሁኝ። እሺ እና መንድ አባ አንድ 20 ዓመት አገለገልኩ። አሁን ደግሞ መጣሁ እዚህ 47 አሁን ደግሞ መምህር ተተክቷል አስተዳዳሪ አለሁ። እኔ እንግዲህ ጦረታ የለም መጦርቻል በሰጠኝ የበላጉች ነው። አሁን ስለዚህ እኮ ለእናንተ ልጆች ያለን እዚህ ያለን እውቀት ልግለጽላቸው ብዬ ነው የመጣሁኝ። እንኳን ስለ ሀገር ጉዳይ አይደል ብዬ ነው የመጣሁ። ስለዚህ እግዚአብሔር ያክብርልን አባ። እንግዲህ እርስዎ የሚያውቁትን እኛም እግዚአብሔር ስጥልን። እግዚአብሔር እናንተን ከክፉ ነገር ይሰውራችሁ፣ ሀገሪቱን ሰላም ያርግልን፣ ኢትዮጵያን የሚጻረሩትን ሁሉ ያስታግስልን፣ ባህሪ ይስጣቸው፣ እኛንም ችሎታውን ይስጠን። ፈጣሪያችን የታሰበው ሁሉ እንዲፈጸም ያርግልን። ይህ ዘመን የወለደው በሽታ ደግሞ ከዚህ ዘመን ከወለደው በሽታ ደግሞ እግዚአብሔር ያድነን። እሱንም እግዚአብሔር በቸርነቱ በቸርነት ያመጣው በቸርነቱ ይመልስልን። ህዝቡም ደግሞ በእውነቱ የመንግስቱን አዋጅ ተቀብሎ ራሱን ህይወቱን እንዲጠብቅ ያድርግልን። ልቦና ይስጠው ህዝቡን። የበርዶን ሰማ ከህዝቡ ላይ ትንሽ ችግር ሳይኖር አይቀርም ነው የምለው። ምክንያቱን በሽታው አዲስ በሽታ ነው እንደሚነገሩ፣ ግን ወራሪ ነው የሚሉት እንደ ወራሪ ነው። ከዚህ ወራሪ እግዚአብሔር ያድናቸው፣ ይጠብቀን። እግዚአብሔር ሰላም ያርግን፣ መንግስቱን ከዚሁ ህዝቡን ከመንግስቱ ያስማማል፣ ለሀገሪቱ ሰላም ይዘዝልን። እንግዲህ ዝናብ ምሕረቱን ጠለ በረከቱን ይስጠን፣ በቸር ክራሞቱን ይስጠን። ሀገራችን በዙሮ ያሉ ኢትዮጵያ ሀገራችን ዳር ድንበሯን አስከብሮ ነጽነቷን አጎናጽፎ ይጠብቅልን ፈጣሪችን። ሀገራችን እቺ ቅድስት ቦታ እቺ ምድራዊ ገነት እኮ ነው የምትባል። በውጭ እኮ መሬቷ እኮ መልካ ምድሯ እኮ እኔ እንደምሰማው ነው ከፍ ያለች ናት ኢትዮጵያ አይደለችም? አሁን ሱዳን ዝቅ ያለ ነው፣ ግብፅም ዝቅ ያለ ናቸው። ኢትዮጵያ ግን ከፍ ያለች አይደለች? ከሁሉ ከፍ ያለች እኮ ናት። አዎ ስለዚህ አይነት በዚህ በከፍቷና አየር ነፋሷሳ እኛ ውጭ አላውቅም፣ እኔ ውጭ አላውቅም። እቺ ቦታ ነው የምኖረው። አየር ነፋሷ እንደዚህ አለ ይገኛል። ልዩ ነው
በቃ ጥሩ እንደ የምታውቁት ንገሩኝ ነው አይ ማላቅም እኔም ዋሊያኔን ካገሩ ተቻላቅም ግን እና ስለዚህ አይነት እቺን ለምረሚቱን ሀገር እግዚአብሔር ይጠብቅልን እኛንም ይጠብቅልን ለህዝብ ክርስቲያን ሳህሉ ምረት ይዘዝልን ፈጣሪያችን ይሄን በሽታ ወዲያ ሀባረ ገደል ጣልልን ህዙ እንደ ልቡ ወጥቶ ተንከሳክሶ እንደ ልቡ ሐሳቡን እንዲፈጸምለት በወጣው የወጣው ተመልሶ ገብቶ የገባው ወጥቶ ከወገኑ ከዘመዱ ጋር እንዲገናኝ በሰላም ያድርግልን ፈጣሪያችን እግዚአብሔርን ቸርነቱ በቸርነቱ ይጎብኘን መልሶ ደግሞ አዛህርቱን ደግሞ ይባርክልን ይቀድስልን እንዲሁ ያው ከርሞ ማለት ለት ነው ጋሪያን ሲታረስ ሲዘራ ሲበቅል በቃያው ካማረ ወደፊት ደግሞ መልሶ ፍሬው ያምራል ማለት በቃያውንም ያሳምረው ተቀባዩን ፍሬው እንዲያምር ያርግልን ፈጣሪያችን እግዚአብሔር ሰላም ዋለን ሰላም አሳደረን አስተባባችሁ ተሞላ ነገራችሁ ተቃና ያርግልን በመንገዳችሁ ሁሉ ቀኝ መንገድ ይስጣችሁ ቀኝ ነገር ያጋጥማችሁ ፈጣሪያችሁ ከክፉ ነገር ይሰውራል ከሾ ከጋሬጣ ያድናችሁ ይጠብቃችሁ አሜን አሁን ዘበሰኝ አሜን አደረሰን አሁን ወይኩም አቃለ ከመሰማይ ከመሆን አብነ ወድግለና ሰናይ